94.3 ዘውትራ ሙስ ከ3 ሰዓት እስከ 5 ሰዓት የሚቀርበው በማህበራዊ ኢኮኖሚያዊ ፖለቲካዊ ጉዳዮች ላይ የሚያተኩረው አሃዱ መድረክ ፕሮግራማችን ተጀምሯል። አሃዱ መድረክ ፕሮግራምን አዘጋጅቶ በማቅረብ ሊዲያ አበበ ስራፌ ዘላለም አብረናችሁ ቆይታ ስናደርግ ጸጋ ስጢፋኖስ እንደዚሁ ቴክኒኩን እየተቆጣጠረች ሌሎች የካሜራ ባለሙያዎቻችንም ስርጭታችን በጥራት ወደናንተ እንዲቀርብ በማድረግ ከኛ ጋር እስከ ፕሮግራማችን ፍጻሜ ድረስ አብረውን ቆይታ ያደርጋሉ። እንደተለመደው በተለይ ከዚህ ከሰላም ስምምነቱ ጋር ተያይዞ ባለፉት ሳምንታትም በዚሁ ጉዳይ ላይ የተለያዩ የፖለቲካ ኃይሎች የገዢው ፓርቲን እንደዚሁ የተፎካካሪ ወይም የተቃዋሚ ፓርቲ አመራሮችን በማምጣት ድርድሩ ወይም ውይይቱ ምን መልክ ሊኖረው ይገባል እዚህ ላይ የተደረሰበትና ገቢራዊነቱን በተመለከተ ውይይት ማድረጋችን የሚታወስ ነው። ዛሬም እንደተለመደው በዚሁ ጉዳይ ላይ በተለይ አሁን ሁለተኛው ምዕራፍ ደግሞ ኬንያ ላይ የጦር አመራሮቹ ተገናኝተው እንደዚሁ ስምምነት ላይ መድረሳቸው የሚታወስ ነው። ከዛ በኋላ ሌሎች የወጡ መግለጫዎች ደግሞ የሚጣረዝ በተለይ ስምምነቱ ሂደትን ጥያቄ መልክት ውስጥም የሚያስገቡ አይነት መግለጫዎችም እየተሰሙ ይገኛሉ። በተለይ ቃለ ምልልስ ካደረጓቸው የሚዲያ ተቋማት ጋር ተያይዞ እየወጡ በሚገኙ እነዚህም በተለይ ለተግባራዊነት ወይም ለገቢራዊነቱ ምን እንቅፋት ይሆናሉ የሚለውን እናያለን። በልዩነታ ደግሞ በተለይ ከህዋት ጋር በእንደዚህ አይነት መልኩ ስምምነት ሲደረግ አንድ ጊዜ አስታውሳለሁ እኔና ሊዲያ አንድ ፖለቲካ አመራር ያው ስማቸው መጥቀስ ማንፈልግም አግኝተናቸው በተለይ ሰላም ስለምክክር ኮሚሽኑ መቋቋም ስለሌሎች ነገሮችም ስናወራ እስኪብርቶ ይዞ ከተማ ውስጥ ከሚታገል ጋር ለቅድሚያ መሰጠት ያለበት ጠመንጃ ያነገበ ወይም መሳሪያ ጨበጠ አካል ነው ምክክርም ኮሚሽኑ ቅድሚያ ሰጥቶ ወደዛ መገባት ነው እስኪብርቶ ይደረስበታል ያሉና ፖለቲካ አመራር ነበሩና የመጀመሪያው በተለይ በሰላም ጥረቱ የዜጎችን ህይወት ከመታደግም አንጻር ሰላምም ከመስጠት አንጻር እንደ ጥሩ ነገር ታይቷል። በሌላ በኩል ደግሞ ይሄንን ምድል በተለይ በኦሮሚያ አካባቢ የሚንቀና በሌሎች አካባቢዎች የሚንቀሳቀሰው ሸኔ ተብሎ በመንግስት ወይም በፓርላማ በሽብር የተፈረጀው ቡድንም በዚሁ ሂደት የሰላም ጥረት ውስጥ ቢገባ የሚሉ የፖለቲካ ኃይሎችም እንደዚሁ ሐሳባቸውንም እየሰነዘሩ የተለያዩ መግለጫዎችም እየወጡ ነው የሚገኘውና ከዚህ ጋር ተያይዘውኑ ጉዳዮች ላይ እንግዲህ ዛሬ ቆይታ እናደርጋለን። አዎ እንግዲህ ይሄ የድርድር ጉዳይ መነሳት ከጀመረ በኋላ እኛም ዛሬ ለአራተኛ ሳምንት ነው ይሄንን ውይይት ያደረግነው። የድርድሩ ሂደት ከጀማሪውና እስከ ባለፈው ሳምንት እስከ ተነገረው የኬንያ የናይሮቢው ስምምነት ድረስ ያሉት ሂደቶች በምን መልኩ ነው መከወን ያለባቸው? ምንንስ መሰረት ማድረግ አለባቸው? አንዳንድ በውስጥ የተካተቱ ሐሳቦች ደግሞ የስጋት ምንጭነታቸውን በተመለከተና ሌሎች ተያያዥ ጉዳዮችን ስናነሳ መቆየታችን ይታወሳል። ባለፈው ሳምንት በዚህ በናይሮቢ ሲደረግ የነበረው የመጨረሻው ወይም በወታደራዊ ኃይሎች ሲደረግ የነበረው የስምምነት ሂደትም ከተጠናቀቀ በኋላ በመንግስት በኩልም ትጥቅ የሚፈቱ ኃይሎች ወደ ማህበረሰቡ በዘላቂነት እንዲቀላቀሉ ለማስቻል ብሔራዊ ተሐድሶ ኮሚሽን ሊቋቋም መሆኑን የሚኒስትሮች ምክር ቤት ማጽደቁ ይታወቃል። ይህንንም በተመለከተ አተገባበሩና በተለይም በተደራጀ ኃይል ውስጥ ታጥቀው ሲንቀሳቀሱ የነበሩ ኃይሎች ትጥቃቸውን ፈተው ወደ ማህበረሰቡ በዘላቂነት እንዲቀላቀሉና ሰላማዊ ኑሮ መምራት እንዲችሉ ለማድረግ መሆኑ ተገልጿል። ይሄ ሂደት ባለበት ሁኔታ አሁንም ግን በሀገራችን ሰላም የለም። ጦርነት በቀጥታ ተከፍቶና በጦርነት የተለያዩ ችግሮችን እንደዚሁ سنሸከምና የዛም ሸክም ውጤት እስካሁን እዚህ ተንከባሎ መድረሱ ይታወቃል። የሰሜኑ ክፍል የሰላም መታጣጥና የጦርነት ሂደት በድርድር ቢቋጭም በኦሮሚያ በተለያዩ አካባቢዎች በተለይም በምዕራብ ኦሮሚያ ያለው የታጣቂ ቡድን ንጹሃን ዜጎች ላይ እስከ ህልፈት የሚያደርስ ጉዳት ያደረሰና የከተማዎችም እንዲሁ ውድመትን ያስከተለ እዚህ ደረጃ ደርሷል። በቀና ከቀናት በፊት እንኳን በዚህ በሰሜን ሸዋ ደራ አካባቢ ድረስ መድረሱንና ጉዳት እንዲሁም የከተማ ሽብር መፍጠሩም ይታወሳል። ዝርፊያ፣ ንጥቂያ፣ ዜጎች ሰላማዊ ዜጎች ህይወት መታጣት ደግሞ የለት ተለት ህይወት ሆኗል። በኦሮሚያ አካባቢ ያለውም የሰላምና መረጋጋት ሂደት ውጤታማ ካልሆነ ኢትዮጵያ ሰላም ትሆናለች የሚለው ነገር አሁንም ጥያቄ ውስጥ የሚገባ ነውና ይሄ የሚፈታበትን መንገድ ማመላከትና የዚህም ደግሞ መንገድ ዋነኛው ሂደት
እነዚህ ኃይሎች ትጥቅ የሚፈቱበትና ወደ ሰላም የሚመጡበትን መንገድ ማመቻቸት መሆኑን የሚጠይቁ አካላት አሉ። የዛሬው ውይይታችን ቀደም ብሎ ሱራፌል እንዳነሳው የሰሜኑ ክፍል በድርድር ሊቋጭና ወደ መገባደጃው የተደረሰው የሰላም ስምምነት እንዲሁም በኦሮሚያ አካባቢ ያለው የሰላምና ደህንነት ጉዳይ የዜጎችም በሰላም የመኖርና የመንቀሳቀስ ሁኔታን ይመለከታል። ውይይታችንን እንድትከታተሉ በአክብሮት እንጋብዛለን። እዚህ ስቱዲዮ ደግሞ ተገኝተው ከኛ ጋር ቆይታ የሚያደርጉት አቶ ሙላቱ ገመቹ የኦሮሞ ፌደራሊስት ኮንግረስ ኦፌኮ የስራ አስፈጻሚ አባል እንዲሁም አቶ ታጠቅ አሰፋ የመላው ኢትዮጵያ አንድነት ድርጅት መኢአድ የምርጫ ጉዳይ ኃላፊ ናቸው ከኛ ጋር ቆይታ የሚያደርጉት። እንግዶቻችን ጥሪያችንን አክብራችሁ ለውይይት ስለመጣችሁ ከልብ እናመሰግናለን። እንኳን በደህና መጣችሁ። መልካም። በቅድሚያ ወደ አቶ ሙላቱ ላምራና እንግዲህ ኦፌኮ እንደሚታወቀው በተደጋጋሚ በተለየ ሰሜኑ ጦርነት እንዲቆም እንዲያበቃ ተደጋጋሚ መግለጫዎችም ሲያወጣ እንደዚህ ሁለቱም አካላት ወደ ሰላም ጠረጴዛ እንዲመለሱ የተለያዩ መግለጫዎችን እርሱም እኛው ጋር መጥተውም በዚህ ጉዳይ ሳፋ ያለው ውይይት ማድረጋችን የሚታወስ ነው። የመጀመሪያው እንግዲህ ፕሪቶሪያ ላይ የተደረገው ስምምነት ነው። ቀጥሎ ደግሞ በጦር አዛዦቹ መካከለ የተደረገው ስምምነት ነው። ከዛ በኋላ የተለያዩ መግለጫዎች ቢወጡም እንደው እንዳጠቃላይ ኦፌኮ የሰላም ወይም የድርድሩን ሂደት እንዴት ይመለከተዋል? ቀጣይስ በተለይ ተግባራዊነቱ ላይ ምን ይጠብቃል? አመሰግናለሁ አዱ በየጊዜው እድል እየሰጠን ሐሳባችንን እንድንገልጽ ተደርጓል። ስለዚህ ከፍ ያለ ምስጋና ነው የምናቀርበው። ባጭሩ ይሄን ካልኩ ይሄ ጦርነት ያኔ ህግን ለማስከበር ተብሎ ሲነሳ በከፍተኛ ደረጃ ተቃውመናል። ተገቢ አይደለም። ቤት ጉንዳን ወይም ደግሞ የቱሃን ቤት ከወረሰ ቤት ማቃጠል ነው ወይስ ስርዓት ባለው አይነት ቱሃኑን የሚጠፋበት መንገድ መፈለግ ነው ብለን ስጋታችን በከፍተኛ ደረጃ ይሄ ጦርነት ቢነሳ ሀገር የሚያወድም ህይወት የሚያጠፋ ሊማቲን ወደ ኋላ የሚያስቀር ያደግነውን ያህል ወደ ኋላ የሚመልሰን የ30 አመት የቤት ስራ የሚሰጠን ከዛ በኋላ ደግሞ የታሪክ ጠባሳ ይፈጠራል። ስለዚህ ይሄ ጦርነት ተገቢ አይደለም ስንል እኛው እርስ በርሳችን ያደረግነው ጦርነት የእብደት ስራ ነው የተከናወነው። በእውነቱ በጣም ያሳዝነናል። የወደመውን ንብረት የጠፋውን ህይወት በስለት አሁን ገና ኢንቨንተሪ ያልወሰነም ብንወስድ ወዴት እንደሚሄድ ከዚህ በኋላ ነው የምናየውና ስለዚህ ይሄ ውድመት ሰሜኑ ብቻም ሳይሆን በአጠቃላይ በአገሪቷ ውስጥ እየተካሄደ ያለው በሙሉ አሳዛኝ የህይወት መጥፋት፣ የንብረት መውደም እና የሀብት ውድመት በጣም በከፍተኛው ደረጃ እኛ አሁን ባለንበት የኢኮኖሚ ድቀት በዛ ላይ ተደምሮ የበለጠ ወደ ውድቀት የሚያስከድን እንጂ ወደ እድገት የሚያመጣን አይደለም። ዓለም በሙሉ ምን ሆናችሁ አበዳችሁ ወይ? እናንተ ሰዎች እኮ ተስማምታችሁ ቁጭ ብላችሁ ተነጋግራችሁ ችግሮቻችሁን የምትፈቱበት መካኒዝም ፍጠሩ ይያልን ዓለም ሲመክረን እኛ ዝም ብለን የጀግንነታችንን የቀድሞውን ሁሉ ያወሳን እርስ በርሳችን ስንተላለቁ ይተናል። ይሄ ለሁላችንም አስቸጋሪ ጉዳይ ነው እና አሁን የተደረገው የጦርነት የማቆም ጉዳይ፣ ህይወትን የማትረፍ ጉዳይ፣ ሀብትን ከውድመት ማዳን ጉዳይ በከፍተኛ ደረጃ ነው ቦታ የምንሰጠውና ተገቢው ነው። ግን በዛ ያበቃል ብለን ስለማናምን በሀገሪቷ ውስጥ በተቻለ መጠን ችግር ያለባቸውን ማንኛውንም አካል ቁጭ ብሎ አነጋግሮ ወደ ውይይት መድረክ የሚመጣበትን መንገድ መፈለግ ነው ለሀገራችን ዋና ተቃሚ ነው ብለን እናምናለን። ከመነጋገር ነው፣ ከመወያየት ነው፣
ከመተሳሰብ ነው ሊመጣ የሚችለው። ከዚህ ውጪ የሚደረጉ ነገሮች ሁሉ አንዱ አንዱን ስለጣለ አንዱ አንዱ ላይ ፉከራ ስለሳየን አገራችን ካለችበት ፎቅ ቀጥልን። ተሳስበን ግን ችግሮቻችንን ቁጭ ብለን አንዱ ያንዱን ሸክም ተሸክሞ ሌላው ሌላውን እንትን ይያለ የተሳሰም አብረን በውይይት ካለን በስተቀር መንገዱ ከጠበንጃ የሚመጣ ውጤት የለም። ክቡር ጠቅላይ ሚኒስትር ኮብሎታል ትላንት በቀደም ለ የ ብልጽግና ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት ብልጽግና ነው ይሄን ታቃላችሁ የነሱ ምክር ቤት ባለበት ሲናገሩ ከጦርነት የሚመጣ ምንም ነገር የለም ከሰላም የሚመጣ ብልጽግና ነው ወብሎታል። ይሄ ትልቅ አባባል ነው። ከመጀመሪያው ነው ስለ ሰላም የሚደረጉ ነገሮች ሁሉ ዋጋ ያስከፍላል። ዋጋ ከፍለን ብናቆይ ኖሮ ሁለት እርምጃ ወደፊት እንሄድ ነበር። ይህንን በተራመነው ያክል ወደ ኋላ የተበለስ ነው። ስለዚህ ጦርነት ተደርጎ መጨረሻው ላይ ውይይት ነው። መጨረሻ ላይ የሰላም አብረን እንዴት እንኖር ነው። ስለዚህ ከመጀመሪያው ጀምሮ ዞሮ ዞሮ ጦርነት ተካሂዶ መጨረሻ ላይ የሚመጣው ወደ ውይይት ስለሆነ ከመጀመራችን በፊት አንግሎቹ ቼክ አድርገን ወደ ውይይት የምንመጣበትን መንገድ እንፈልግ ብለን ስንወተውት የነበረው ይሄንኑ ነው። እና ስለዚህ ካደረግናቸው ነገሮች ሁሉ የተካሄዱ ጥፋቶች፣ የወደሙ ንብረቶች፣ ሀብቶች፣ ልማቶች እነዚህ ሊጸጽቱንና ሊያንገበግቡን ይገባል። የሞተውም የገደለውም በውጭ ምንዛሪ ውድ በሆነው የገዛነውን ጥይት በወንድሞቻችን ላይ ያደረግናቸው ከዛም ከዚህም እነዚህ ሁሉ በድሮን የመጣናቸው ይሄ ሊያንገበግቡንና በዜጎቻችን ላይ የፈጸምናቸው ነገሮች ሁሉ ሊጸጽቱን ይገባል። ማን ኃላፊነት ይውሰድ? ይሄን እንግዲህ አድራጊዎቹ ናቸው ዜጎች። አዎ ሁለቱም ወገኖች በዚህ ሊጸጽታቸው ይገባል ነው የምንለው። ሰላም ማውረድ የግዴታ ያስፈልጋል። በከፍተኛ ደረጃ ደግሞ ለሀገር ለማስተዳደር ኃላፊነት የተሰጠው አካል በከፍተኛ ደረጃ ሊያስብበት ይገባል። በሁሉም ደረጃ አክሰስ አለው። በማንኛውም ደረጃ ነገሮችን አርግቦ ሁሉንም ተቻችሎ መንግስትና ህዝብ ቤተሰብና ኃላፊዎች እንደ እኩል ነው የሚቆጠሩት። መንግስት የሆነ አካል ሆደ ሰፊ ይሆናል። ቤተሰብ የሚያስተዳድር አካልም ብዙ ነው። ታንኮለኛው ምናምኑም ሁሉ በቤት ውስጥ አለ ችግር የሚፈጥርም። እነዚህን ሁሉ አሰባስቦ በቤት ውስጥ ነው የሚይዘው ችሎ። መንግስትም እንደዚሁ ህዝቡንም በዚህ አይነት ኃላፊነት የተሰጠውም ስለሆነና ሀገር የሚያስተዳድር አካል ኃላፊነት የሚሰማው አካል በተቻለ መጠን ነገሮችን ሁሉ ማርገም መቻል አለበት የሚል ግምት አለኝ። በጎለደፈ አማርኛ ስለሆነ ትንሽ ለአንዳንዶቹ ሊጎረብጥ ይችል ይሆናል አነጋገረ። ግን በተለይ አሁን ሁለቱንም ስንወስድ ያው ህዋትም ሆነ ፌደራል መንግስቱ ብልጽግና የሆነው በፊት ኢህአዲግ በሚል አንድ ላይ ነበሩ ናቸው። ወደ መሳሪያ ከመዝማዘዝ በሰላም መጨረስ የሚችሉበት ድሎች ነበሩ። እነዚህ አንድ ልጅ የአንድ አባት ልጆች ናቸው። የዛን ጊዜ ተነጋግረናል። እነዚህ ቤተሰብ የነበሩ ናቸው። በአንድ ቤት ያደጉ ልጆች ናቸው የሚጣሉት። ስለዚህ እነሱ የሚለኩሱት እሳት አገር ያጠፋል። ኢህአዴግ ከሰበ በሚባልበት ጊዜ አንዱ አዲስ አበባ መሸገ፣ አንደኛው ደግሞ መቀሌ ገባ። ሁለቱ እዛ ላይ ሆነው ለአንዱ ወንበር ይህን አገር ሲጠብሱት ነበር። ይሄ ነው ዛሬ ውጤቱን አይተን የጦርነት ምንነት አንዱ ሲናገር እንደሰማሁት ጦርነት ሁለት በጣም የሚተዋወቁ የሚጣሉበት፣ የማይተዋወቁ ሰዎች ደግሞ ገብቶ በእውነታው ማል ገብቶ የሚያልቁበት ነው ብሎ ሲደ በደንብ ሲተነትን ተሰምቶኛል። የሚገዳደሉት አይተዋወቁም። ታይቶም ተነጋግሩም አቁም ግን ይገዳደላሉ። ይህን ሰዓት የጫሩት ግን ይታወቃሉ። አብሮንም
የሚኖሩት መጨረሻ ላይ እኮ ህዝባችን አለቀ ያለን ወደመ ችግር ላይ ወደቀ እርቁ ግን በሁለቱ ማከል ተፈጠረ ያንድ ድርጅት ልጆች ናቸው አብሮ ያደጉ ልጆች ናቸው የታረቁት ስለዚህ ይሄ የተደረገው የዛን ጊዜ ይህን ስለምናውቅ ኢህአዴግ የያዘው ፕሮግራም ለዚህ ሀገር አይገባም ትክክልም አይደለም ያንን ለማራመድ ተብሎ ይሄ ሁሉ የሚደረገው እሳት ሀገሪቷን ወደ በለጠ መቀመቅ የሚከት ስለሆነ ካሁኑ ጥንቃቄ ሊደረግበት ይገባል ብለን ምንጮው ለዚህ ነው እና ስለዚህ አሁን መጨረሻ ላይ አሸናፊም ተሸናፊም የለምና ስለዚህ እርቅ ይደረግ ዊን ዊን ሲቹዌሽን ነው አሉ። የኔ ወንድም የኔ ልጅ የጎረቤቶቻችን ህይወት እዛ ሄዷል ጠፍቷል ኢንቨንተሪውን ከወሰነ በኋላ የውድመቱን ልክ ሳቸው አንድ ጊዜ የተናገረው ነገር አንድ ወደ 100 ቢሊዮን ነው 100 ቢሊዮን ያን ቢሊዮን ቢሊዮን ወደ 100 ቢሊዮን ከባጀት ለዞም የመጀመሪያው ጦርነት አዎ የመጀመሪያው ጦርነት የመጀመሪያው ዙር 100 ቢሊዮን ወድሟል ከዛ ወዲህ ሰው ሞቷል ዛላይ ስለዚህ ትሪሊየን ገብቷል አዎ ወደ የዘነበው እሳት የጥይት አሮር ዛላይ የወደመው ንብረት ይሄን ልቂት ቁጭ ብለን ኢንቨንተሪ በመንወዝድበት ጊዜ ምን ያህል እንደሆነ ትሪሊየን ምን ያህል ይጠቅመናል ለዚህች ኋላ ቀር ለሆነች ሀገራችን በማንኛውም በሊማቱም በትምርቱም በጤናውም በመንገዱም በሁሉም ብዙ ሊያራምደን የሚችል ጉዳይ ይሆን ነበር ግን በጣም አሳዛኝ ነው የሚያስለቅስም ነው ይሄ ሆኗል አሁንም ጦርነቱ እየተካሄደ ነው ከሰመኑ አሁን ውል እንግዲህ አንዳንድ ስምምነት ተደርጓል ተብሏል ስምምነቱ እስከ መጨረሻው ድረስ አሁን በታቀደው መንገድ ይሄድ ይሆን እንዴት ይሆን የሚለው ደግሞ በአንዳንድ ጉዳይ ስናይ ጥያቄን የሚያጭሩ አንዳንድ ሐሳቦች ሌሎቹ ሲያቀርቡ እንሰማለን በትክክል ሄዶ ይሄ ሰላሙ ተፈጥሮ ህዝብ ተረጋግቶ ችግሮቻችንን በአንድ ጠረጴዛ ዙሪያ ሆነን ሁሉም ብንወያይ ተወያይተን ችግሮችን ብንፈታ ውድ በሆነ ውጭ ምንዛሪ ጥይት ገዝተን እርስ በርሳችን ተገዳድለን አንዱ አሸናፊ እና ተሸናፊ በሌለበት በአንዳንድ ጊዜ አንዳንድ እዛ ሲነገር በዛን ጊዜ በሚዲያዎች ሲነገሩ የኢትዮጵያ ሉዓላዊነትን ለማስከበር ሉዓላዊነት ምን ማለት ነው ወገን ለወገን ተገዳደልን ሉዓላዊነታችንን እናስከብረው ነው አማርኛችንም እኮ ትንሽ ለናስተካክለው ይገባል በጠላትነት ተፈራጃ ያጅተን የተወነሰነችውን ዓለም በዚች ዓለም ላይ ለምንኖር ነገር የማይገባ ቅጽል ስሞችን ላንዱ አንዱ እየሰጠን የጠላነውን ሰው የጅብ ቆዳ አልብሰን ይሄ ከህይወታችንም ከሀገራችንም ሊጠፋ የሚገባ አነጋገሮች አንዱን አንዱን ይሄ ፕሮቮኬቲቭ የሆኑ አነጋገሮችን በሚዲያም በግለሰቦችም ይሄ የቲቪት የማን አለብኝ እንዴት እነዚህን ሁሉ አስወግደን ተሳስበን በዚች ምድር ላይ ሁላችንም ተፈጥረንባታል አንዱ የጉደፈቻ ልጅ አይደለም አንደኛው ደግሞ ያው ቤት የተወለደ ልጅ አይደለም ሁላችንም የኢትዮጵያ ልጆች ነን ስለዚህ ይሄን እናስበን እቺን ሀገር ሰላም አርገን ብንኖርባት አይከፋም የሚልግመት ስላለኝ ነው ንልካ ወደ አቶ ታጠቀን ይሄድና እንደመላው ኢትዮጵያ አንድነት ድርጅት ቀደም ሲል ሊዲያም እንደጠቀሰችው መግለጫም አውጥታችኋልና ስምምነቱ በሁለቱም ኃይሎች መካከል የተደረገው በተለይ ዘላቂ ሰላምን ከማምጣት አንጻር ምን አስተዋጽኦ ይኖረዋል ጦርነቱን ከማስቆም አንጻር ሰባይ ድጋፍን በሁሉም አካባቢዎች ላይ ከማድረስ በጦርነቱ የትግራይ ህዝብም ያማራ ህዝብም ያፋር ህዝብም መጎዳቱ የሚታወቅ ነውና አጠቃላይ ዘላቂ ሰላምና ዘላቂ ወንድማማችነትና እህትማማችነትን ከማጠናከር ምክንያቱም ብዙ ሰባይ ቀብሶች ደርሰዋል ዜጎች ሞተዋል ተደፍረዋል ንብረትም በቢሊዮን የሚቆጠር ንብረትም ወድሟል
ሀገራችን ወደ ኋላ ከመመለስ ማንጻርና እንደ ፓርቲያችሁ እዚህ ላይ ምን አይነት አቋም ነው ያለው? አመሰግናለሁ አሃዱ ለምታረጉት ሀገራዊ ጥረት በመጀመሪያ አመሰግናለሁ። እንዲሁም በየጊዜው ወሳኝ የሆኑ አጀንዳዎች ላይ እንደዚህ በወሳኝ አቋም ለተደራጁ አካላት ጥሪ ያደርጋችሁ ስለ ሀገራችን የምታረጉ ጥረት ጥሩ ነውና በዚሁ ቀጥሉ። ወደ ጥያቄዎቹ ስመጣ በመጀመሪያ እዚህ ጦርነት ውስጥ ከመገባቱ በፊት ጦርነት ውስጥ እንዳንገባ ብዙ የበኩላችንን ጥረት አድርገን ነበር። በተለያየ መሪዎቻችን በሚሰጡት በተገኘው አጋጣሚ በሚሰጡት ኢንተርቪው በመግለጫም ብዙ ጥረት አድርገን ነበር። ምክንያቱም ከጦርነት የሚገኘው ውድመት ብቻ እንደሆነ ስለምናውቅ ልማዳችንም እንደ ሀገር ብዙ እየወደምን ነው የመጣን ስለሆነ እዚህ ሀገር ላይ ጦርነት ከዚህ በኋላ ይበቃል ብለን ስለምናምን ወደ ጦርነት እንዳይከድ ብዙ ጥረት አድርገናል። ከዛ በፊት አሁን ሀገሪቱን እየመራ ያለው አካል የሆነ ወቅት ላይ ይቅርታ ጠይቆ እንደ ሀገር ይቅርታ አድርገናል። ያ ይቅርታ አንዱን ተጠያቂ ሌላውን ይቅር የሚባልበት መንገድ አልነበረም። አንድ ላይ ስለሆነ ጥፋት ነው ያጠፉት ይቅር ካልን ይቅርታው ሙሉ መሆን አለበት ብለን ስለምናምን ለሁሉም ይቅርታ ተደርጎ በልዩነት የሚጠየቁ ግለሰቦች ካሉ በወንጀል እነሱ ተጠያቂ ሆነው ግን ሌላው ማህበረሰብ ወደፊት መቀጠል አለበት ብለን ስለምናምን እንደ ሀገር እኛም ይቅርታ አድርገን ነበር። ነገር ግን ያልሆነም በተለያዩ አጋጣሚዎች እድሉን ነው የሚጠቀሙበት የነበረውና እንደውም ከጦርነቱ ጋር በተያያዘ ይሄ የተያዘው ስትራቴጂ የህዝብ አመጽ ነበረ የማያፈናፍል። በተለይ የተጠለፈው ኦሮማራ የሚባለው እንቅስቃሴ ወደ ጫፍ ላይ በተለይ ወደ 2007-8 አካባቢ የነበረው ኃይል የመጣ እንቅስቃሴ አጥፊዎችን ከቤተ መንግስት አውጥቶ ጎትቶ የሚያዋርዳቸው ደረጃ ደርሶ ነበርና እኔ እንደውም በተለይ እንደ ግል የምገምተው አሁን ይሄንን ሰዓት በምን መልኩ እናብርደው ብለው ተመካክረው አንተ ነህ በጣም ጎልተህ የምታየው በጥፋቱ እስኪ ዞር በል አንተ እና እኛ ህዝቡን መስለን የህዝቡን ቋንቋ እየተናገርን የህዝቡን ጩኸት እየጮህን እናብርደውና መጨረሻ ወደ ጦርነት ማይነት ነገር ገብተን በይቅርታን ማለት በርቅ እንመለሳለን የሚል አይነት ነገር ነው የሚመስለው እንጂ በመሃል በጣም ብዙ ጊዜ ጦርነቱ እንዳይደረግ በጣም ብዙ ጊዜ ብዙ ኃይላት ጠይቀው ነበር። እኛም በተመሳሳይ ይሄ ሁሉ ከመሆኑ በፊት ይሄ ሁሉ ድመት ከመምጣቱ በፊት አሁን ቁሳይ ነገሮች በሰው ካለ ሰርቶ ይተካቸዋል። ከምንም በላይ ሰባዊ ድመቱ በጣም ከፍተኛ ነው። ወደ 1 ሚሊዮን የሚጠጋ ሰዎች ከ6 እስከ 800 ሺህ ነፍሳት ጠፍተዋል ተብሎ ይገመታል። ይሄ ነው ከሁሉም በላይ ከባዱ። ቁሳይ ነገሩም ቀላል አይደለም። ወደ 50 አመት ነው ወደ ኋላ የመለሰ። አሁን የኦዲት ሳይደረግ ዲቴል ኦዲት ሳይደረግ ሳምፕል ቴክ ተወስዶ መንግስት በራሱ ያሳወቀን እንግዲህ ብዙ ጊዜ መንግስት የሚሰጣቸው ቁጥሮች መረጃዎች በብዙ መልኩ የታመኑ አይደሉ። በጣም የሚገመተው ውድመት ግን ከተባለውም በላይ 1.5 ትሪሊየን ከዛም በላይ ይሆናል ተብሎ ይገመታልና ይሄንን ያክል ውድመት ከመድረሱ በፊት ብዙ ጥረት ተደርጓል። ነገር ግን መንግስት መስሚያው ጥጥ ነው። ማንን ማዳመጥ እንዳለበት አያውቅም። እንደ ህዝብን አይቆጥርም። ለምን? ብዙ ጊዜ ተብሏል ሰነፍረኛ አይነት ነገር ነው። ለምሳሌ ህዋት ከህዋት ጋር ያለው የህዋት ጥቂት አመራሮችን ርቀው ሄደው ህዝቡ ሰርገው ይሄን ሁሉ ድመት ለማድረስ እስኪደራጁ ድረስ ከመልቀቅ መጀመሪያውኑ መጠየቅ ያለባቸውን ግለሰቦች ጠይቆ ህዝቡ ግን በሰላም አንድ ላይ ልማቱን እንዲቀጥል ማድረግ ይቻል ነበር። ያንን ያክል ርቀት ተሄዶ ሀገርን የሚያጠፋ አይነት ውድመት የሚያደርስ የተደራጀ ኃይል እስኪመጣ ድረስ በጸጥታ ነበር። በተለይ
በሁሉም ቦታ የነበሩ በተለይ በሁሉም ቦታ የነበሩ ልዩ ኃይሎችን እኛ አሁን ዛሬ ላይ ሆኖ ልክ እንደ ህገ መንግስታዊ እውቅና እንዳለው ተደርጎ የሚቆጠረው ልዩ ኃይል በወቅቱ በጣም ስንኮነ ነው እንዳይሆን ስንጥር የነበረው የልዩ ኃይል አደረጃጀት ነው አድጎ የሆነ ክልል ዲፌንስ ኃይል እስከመሆን የደረሰው መከላከያን የሚገዳደር ኃይል እስከመሆን የደረሰው በሁሉም አካባቢ ያሉ ልዩ ኃይሎች በዚህ መልኩ ከህገ መንግስት ያፈነገጠ የልዩ ኃይል አደረጃጀት እንዳይኖር ጥረት እናደርግ ነበር ያ አድጎ ሀገርን የሚያጠፋ ጦር ተፈጠረና ታይዞ የመጣው ይሄን አይነት ሰንሰለት ዛሬ ላይ አድርሶን አሁን ምንም ማናደርገው ድርድር ቁጭ ብሎ እንደገና ወደ ዜሮ መመለስ አይነት ድርድር ውስጥ ገብተናል እና ቀድሞ የነበረው ጥረታችን እንዳይሆን ነበር ይሁንና ግን ይሄ ሁሉ ነገር ሆነ ወደ ድርድሩ ተመጣ ደግሞ የፕሪቶሪያው ድርድር ከመደረጉና ሁለቱም ለነገሩ የሚጣረስ እንትን አላቸው ስብርሳቸው አንድ አይነት ድርድርም አይመስልም ምናልባት ነዛኛዎቹ ሲቪል ስለሆኑ እነዚህኛዎቹ ደግሞ ሚሊተሪ ስለሆኑ እንደ ተቋማቸው ይላይ እንደሆነ ለኢትዮጵያ ህዝብ የትኛውም ግልጽ አይደለም ሲጀመር ድርድሩ እንትን ባለድርሻ አካላት አሉት ድርድሩ እነማን ናቸው ማድረግ የሚገባቸው የነበረው በወቅቱ በሁኔታው ውስጥ የተጎዳው ማን ነው ለድርድር የተቀመጠው ማን ነው? ማን ነው ቁስሉ በደም የሚሰማው? ማንስ ነው ደግሞ በውክልና ተቀምጦ የሰውን ቁስል ሊታመም የሚችል? ለምሳሌ በጣም የወደሙት አማራና አፋር ናቸው። በጣም ወድመዋል። ከወዲያ በትክክል የውድመቱ ተሳታፊ የነበረው አውዳሚ የነበረው በትክክል ሲወከል የወደሙት ደግሞ አልተወከሉ ድርድር ከነመኖሩም አያውቁም ለመጀመሪያው የሰላም ንግግር ነበር ያ ፒስቶክ ወደ እዛው ባለበት አልቆ ያለቀለት ሆኖ ድርድር ሆኖ መጣ ከዛ በኋላ አፈጻጸም ነው ወደ አፈጻጸም ነው የተገባው በናይሮቢ ላይ የመጣው ያ አፈጻጸም ውይይት ነው የመጀመሪያው የሰላም ንግግር ተባለ አልቆ ደቆ የድርድር ውጤት ይዘው መጡ እርግጥ ድርድሩን ምኛል አዘጋጀ ነው እንደ ኢትዮጵያም ወይ ደግሞ አማጽያኑም ማላዘጋጁትም ሶስተኛው ወገን አዘጋጅቶ ፈርሟላቸው እሱ ላይ ነው ተነጋግረው ጨርሰው ፈርሞ ይመጡት እዚህ ደረጃ ሳይደረስ በፊት ማድረግ ይቻል ነበር እርስ በርስ ቁጭ ብለን ብናወራ ኢጓችንን እንተተን ቁጭ ብለን ብናወራ እዚህ ደረጃ ሳንደርስ አገራችን ሳትወድም ምህራባያኑም እጃችንን ጠምዘው ሳይያስፈርሙን ራሳችን በራሳችን ተካብረን ራሳችን ያመጣነው ውጤት ባለም ላይም የምንከበርበት ውጤት ማምጣት እንችል ነበር ነገር ግን ይሄ እንዳይሆን በመጀመሪያ ጆሮ አልነበረም የህዝቡን የሚመለከተውን አካል የሚሰማ ኃይል አልነበረምና ሄዶ ቁጭ ብለው እርስ በርስ ሲሰናደቡ የነበሩ ሰዎች አንዱ ዱቄት ሆኗል ከዚህ በኋላ እንደው በዘራቹ ማያድርስ እንዲህ አይነት ውርደት አያድርስባችሁ ከተባባሉ ተቆጭ ብለው ሳይወዱ በግድ ተጨባብጠው ተቃቅፈው እንደው ማንዳንዶቹ ያለፈም ነገር ሲያደርጉ ቆይተው መጡና ይሄንን ስናይ በህዝቡ ላይ የሚሰራው ድራማ በጣም ይደብራል ህዝቡ ከ የቁማር መጫወቻ ሜዳ ሆኖ ነው ያለው ምንም ይሁን ምን አሁን የተደረገው ድርድር አሁን የተደረገው የሰላም ስምምነት ቁልፉ የወደቀበት ቦታ ላይ አይደለም ፍለጋው ቁልፉ የወደቀበት ቦታ ላይ ቁልፉን አንስቶ በትክክለኛው ቁልፍ መክፈት ካልተቻለ በር ሰብሮ ቢገባም ዳሜጅ ነው የሚፈጠረው አሁን ስጋቱ ምንድን ነው እርሱ ስጋቴ መደራደር መወያየት የነበረባቸው አካላት ቁጭ ብሎ መደራደር ነበርባቸው እናማ በሽማግሌ ማድረግ ይቻል ነበር እናማ ለምሳሌ የወደመው አካል በያለው ቀድም የአማራ ተወካዮች አልነበሩ የአፋር ተወካዮች አልነበሩ አጠቃላይ በፌደራል መንግስትና በህወሓት ኃይሎች መካከለ ነው ጦርነቱ ፌደራል መንግስት ያውከላቸው እንደ ሀገር ስናየው ፌደራል መንግስት ካሉበትም በተለይ አሁን እናውጣው እንትን ካለን እዛ በፕሪቶሪያም ኬንያም ማይዱ እንጂ አቶ ደመቀ መኮንንም የዛው አካል ናቸው ይመስለኛል አማራንም ወከል ይችላሉ አቶ ተመስገን ጥሩነህ የብሔር ተዋጽኦ ለምን እናረጋለን ሁለተኛ ነገር ጉዳቱ አጠቃላይ እንደ ሀገር ነው ሸክሙ እየመጣ ያለው ማhall ሀገር ያለው አዲስ አበባም አልተረፈም
ወይም ሐረር ያለው ወይም ጅጅጋ ያለው የኢትዮጵያ ህዝብ አልተረፈም። ጦርነት እንደዚሁ ሲታይ በጽድቅም ይደረግ የለም። ሁሉም በጥፋት ላይ የተመሰረተ ነው። ይሄን ድርድር ቀድሞ እርሶ ሲያነሱት ነበር። ጦርነቱ አላስፈላጊ ነው ብለን ነበር አለው። ጦርነቱ አላስፈላጊ ከነበረ ያመጣው ውጤትም ከታየና ይሄ ሁሉ መዘዙ ከታየ በኋላ ወደ ድርድር ሲመጣ ለምንድን ነው አሉታዊ ነገሮቹ እየተሳቡ ስኬታማን እንዳይሆን የሚደረገው? አሁን እየጠሯቸው ያሏቸው አካባቢዎችም ከዚህ የሰላም ስምምነት አትራፊ አይሆኑም ብሎ ቀድሞ ስጋት ማቅረብ እንዴት ይቻላል? ጦርነቱ አትራፊ አላደረጋቸውም። ሰላሙ ደግሞ የሰላም ስምምነቱስ እንዴት ያከስራቸዋል? አመሰግናለሁ። ሲጀመር እኔ አሁን መነሻዬ ኔጌቲቭ ላይ አይደለም። በጣም የኛ ሀገር እንትን የሚያወሳስበው በተለይ የህወሓት ባህሪ ነገሮችን ያወሳስባል። ህወሓት በግልጽ ስንነጋገር አሁን ለፖለቲካ እንትኑ ካልሆነ በስተቀር በግልጽ ስንነጋገር ህወሓት የድርድር ባህሪ ኖሮ ታውቅ። ድርድር ኖሮ መስማማት ቢኖር ሰየው ነበር። የድርድር ባህሪ ግን ኖሮ ታውቅም በታሪክ። ህወሓት ድርድርን የሚወስደው የትንፋሽ መውሰጃ፣ የትንፋሽ መግጃ፣ የጊዜ መግጃ አጋጣሚ አድርጎ ነው የሚጠቀምበት እንጂ ህወሓት በታሪኩ ተደራድሮ መልካም ውጤት አመጣ አያውቅም። ያ ማለት ግን ለድርድር መቀመጥ የለብንም ማለት አይደለም። ሰው ባለበት ተቸንክሮ አያውቅም። ለውጥ ሊመጣ ይችላል፣ የባህሪ ለውጥ ሊመጣ ይችላል። አስገዳጅ ሁኔታዎችን መጥተው ድርድር ላይ ተቀምጠዋል። ነገር ግን ድርድሩን ሲያደርጉ ለምሳሌ ከአቶ ሬድዋን ይልቅ አምባሳደር ሬድዋን ይልቅ በቦታው ላይ ተገኝቶ የተነጋገረው ሰው አካባቢው ላይ ለደረሰው ውድመት ቁስል የሚሰማው ቢሆን ወይም ደግሞ ከዚህ በፊት ባንድ የቁስል ጉዳይ ነው ግን የማሳመንና የመደራደር ብቃት ነው መታየት ያለበት። ለማሳመን መጀመሪያ ማመን ያስፈልጋል። በቁስሉ አንደዚህ አይነት ቦታ መሄድ ያለበት ማን ነው? ምን አይነት ሰው ነው? የሚመለከው ያሁን ለምሳሌ ድርድርን የሚያውቃል። ድርድር እኮ ማለት አንዳንድ ጊዜ ሰጥቶ መቀበል ሊሆን ይችላል። አሁን እኮ ሀገርን ከዚህ ውጥንቅጥ አውጥቶ ካለባት ጫና አውጥቶ ዜጎችን የማኖር የህልውና ጉዳይ ነው የድርድሩ እንጂ የኔ ቁስል ይሰማችሁና የኔ ቁስል የባሰ ነውና በኔ ቁስል ላይ ህክምናው ይጠናከርልኝ የሚል አይደለም። አምባሳደር ሬድዋን ሲሄዱ ፌደራል መንግስቱን ነው የሚወክሉት ወይም ከአማራ ክልል ወይም ከአፋርም ቢሄድ አንድ ተወካይ ፌደራል መንግስቱን ነው እንጂ እኔ የመጣሁት ክልል ይሄን ያልተበድሏል ብሎ በዛ ቦታ እንዲያወራ አይደለም። እንደ ሀገር ሰላም አምጡ ተብሎ ለድርድር ጠረጴዛው ተመቻችቶ ተቀምጣለን። በዛ ውስጥ የኔ ቁስል የሚባል ነገር ምን ይሰራል? እንደዚህ ስንል አምባሳደር ሬድዋን ሁሴን ፌደራል መንግስቱን ነው የሚወክሉት ስንል ትክክል፣ ፌደራል መንግስቱን ነው የሚወክሉት። ይሄንን ስንል ግን የትግራይ ከፌደራል መንግስቱ ግዛት ውጭ ናት ማለት አይደለም። አዎ፣ ፌዴሬሽኑ ስላልፈረሰ እንደ ፌደራል መንግስት ሁሉ ነው የሚወክለው ፌደራል መንግስት። አምባሳደር ሬድዋን ሁሴን ትግራይን ነው የሚወክላሉ እንደዛ ካለን ማለት ነው። አይደለም፣ ጦርነቱን የገጠመው ኃይል ፌደራል መንግስትና የህወሓት ኃይሎች ናቸው። ድርድሩ የሚደረገው በፌደራል መንግስት እና በዚህ ጦርነቱን በገጠመው ኃይል መካከል ነው እንጂ ትግራይ ከፌደራል መንግስቱ ተነጥላለች፣ አምባሳደር ሬድዋን ፌደራል መንግስቱ ስለወከላቸው ትግራይንም ወክለው ይደራደራሉ አይደለም። አሁን ችግሮች ያሉት በሁለቱ ወገን መካከል ነው። ከዛ ተደራዳሪ አካል ደግሞ የሄዱት ሰዎች እኔ ጉዳይ መለከተኛልና ይሄ ችግር እንዲፈታ ልንፈልጋለሁ የሚሉ አካላት ናቸው እንጂ በፌደራል መንግስቱ ወይም በህወሓት ብሎ ክፍፍሉ ብቻ አይደለም። እኛ እያለን ያለነው አቶ ታጠቅ ውክልና ከተነሳ ፌደራል መንግስቱ ሁሉንም እያስተዳደረ ካለ መጠን በጦርነት ተጎጂ የሆኑ አካባቢዎችም እስከሚመለከተው ድረስ ድርድሩ ጠረጴዛ ላይ ሲቀመጥ ሁሉንም ወክሎ ነው። ነገር ግን ለድርድር የመጣው ኃይል ደግሞ በፌደራል መንግስቱ ላይ ጠመንጃ ያነሳ ኃይል ስለሆነ እንደገና የወጋውን ኃይልም ይወክላል ብሎ ደግሞ ሌላ እንትን ውስጥ ካልኩሌሽን ውስጥ መግባት ሌላ ለህዝቡም ጥርት ያለ መረጃ ያስይዝም እና በዛ ላይ ብንመሰራ